ቀን 3 ለራስ ክብር መስጠት። ሰላም ጤና ይስጥልን። ዛሬ ከ21 ቀናት አዎንታዊ ማረጋገጫዎች ውስጥ የ3ኛውን ቀን ልምምድ ይዘን መጥተናል። መልካም ቆይታ። ላይክ እና ሰብስክራይብ ማድረጎን አይረሱ። እናመሰግናለን። ዛሬ ለራስ ከፍ ያለ ግምት መስጠት የሚለውን ርዕስ እንመለከታለን። በህይወት ውስጥ አንድ ነገር እውነት ነው። እሱም ስለ ራስሽ አሉታዊ ሐሳቦች ካለሽ ለራስሽ ጥሩ ግምት አይኖርሽም። ለራስ ከፍ ያለ ግምት መስጠት ስለ ራስሽ ጥሩ ስሜት እንዲኖርሽ እና ለራስሽ ከፍ ያለ ግምት የምትሰጪበት የህይወት ደረጃ ላይ ያደርስሻል። እና ይህን ስታደርጊ በራስ መተማመንሽን ታዳብሪያለሽ። በራስ መተማመንሽ በጊዜ ሂደት ነው የሚገነባው። እያንዳንዱ እርምጃ ወደ ሌላው ያደርስሻል። አንዴ መስመሩን ከያዝሽ ማንኛውንም ነገር ማከናወን ትችያለሽ። ለራስሽ ያለሽ ግምት ስለ ራስሽ የምታስቢው ስለሆነ የፈለግሽውን ማንኛውንም ነገር የማሰብ ነፃነት ይሰጥሻል። ታዲያ ለምን ራስሽን ማቃለል ትፈልጊያለሽ? የተወለድሽው በጣም በራስ መተማመን ባለበት ድባብ ነው። ማለትም ህይወት የተሰጠሽ በሙላት እንጂ የሆነ ነገር ጎሎብሽ አይደለም። ወደዚህ ዓለም የመጣሽው ምን ያህል ድንቅ ሆነሽ እንደሆነ አስታውሺ። ትንሽ ልጅ በነበርሽበት ጊዜ በጣም ፍጹም ነበርሽ። ምንም ነገር ለማድረግ አላስፈለገሽም፣ ፍጹም ነበርሽ። እና ይህን በማወቅ ይመስላል ሕፃናት ምንም የጎደላቸው የማይመስላቸው። ሁሉንም እንቅስቃሴ በሙሉ ልብ እና መንፈስ ነው የሚያደርጉት። እንደሚታወቀው ሕፃናት ንጹሕ ፍቅርን ካላገኙ ይሞታሉ። የተፈጥሮ ስጦታ ስለነበር በልጅነትሽ የምትፈልጊውን ማንኛውንም ነገር ለመጠየቅ አትፈሪም ነበር። ስሜትሽን በነፃነት ትገልጪ ነበር። እናትሽ ከፋሽ በቀላሉ ታውቅ ነበር። እንደውም ጎረቤቱ እና መንደሩ ሳይቀር ስታዝኒ እና ሲከፋሽ ልጅ ነሽና በቀላሉ ይረዱሽ ነበር። እና ደስተኛ ስትሆኚም እንዲሁ ቤቱን ሁሉ በፈገግታሽ በደስታ ታበሪ ነበር። በፍቅርና በራስ መተማመን በጣም የተሞላሽ ነበርሽ። ሕፃናትን አይተሽ ከሆነ እፍረት፣ ንጽጽር የላቸው ማንም ሳይነግራቸው በፊት ልዩ እና ድንቅ እንደሆኑ ያውቃሉ። አንቺም እንደዛ ነበርሽ። ከዚያም በልጅነትሽ ውስጥ የሆነ ቦታ ጥሩ አሳቢ ወላጆች በራሳቸው የማይተማመኑ ስሜቶችን አስተላልፉብሽ። ታዲያ ሁላችንም ካደግን በኋላ ያለ ፍቅር በቁስ ዓለም ውስጥ በውድድር በጥሎ ማለፍ በንጽጽርና በገንዘብ ኃይል መኖርን ከቤተሰብ እና ከማኅበረሰቡ ተማርን። እርግጥ ማንም ሕፃን በልጅነቱ ይሄን አይማርም። ሕፃናት ሌላው ቀርቶ በሕፃንነታቸው እያንዳንዱን የሰውነታቸውን ክፍል ማንም ሳያስተምራቸው በተፈጥሮ ብቻ ሲወዱ ይታያል። በዚህም በተፈጥሯቸው ንጹሕ ፍቅርን ይዘው እንደተወለዱ ያንጸባርቃሉ። ሕፃናት ምንም የጥፋተኝነት የማነጻጸርና የፍርሃት ስሜት የላቸውም። ይህን የሚጀምሩት ቤተሰብ እና ማኅበረሰቡ ቀስ በቀስ ደካማነታቸውን፣ አለመቻላቸውን ሲነግሯቸው ነው። በዚህ ሂደት የተነሳ ባደጉ ቁጥር የራሳቸውን ታላቅነትና ዋጋ መካድ ይጀምራሉ። ዛሬ ላይ ቆመሽ እነዚህ አሉታዊ አስተሳሰቦች እና ስሜቶች ከበፊት ጀምሮ በጭራሽ እውነት እንዳልነበሩ እና በእርግጠኝነት በአሁኑ ወቅትም ሕይወትሽ ላይ እውነት እንዳልሆኑ ማወቅ አለብሽ። ስለዚህ እንደ ሕፃንነትሽ ጊዜ ግን ደግሞ በሙሉ ንቃትና ማስተዋል የራስ መተማመንሽን ወደምታውቂበት ጊዜ ልመልስሽ እፈልጋለሁ። ወደ ዛሬው ልምምድ ስንመጣ በመጀመሪያ የምናገኘው ራሴን ተቀብያለሁ የሚለው ነው። ይህንን ልምምድ በመቶዎች ለሚቆጠሩ ሰዎች ሰጥቻለሁ። ውጤቱም አስደናቂ ነው። ለሚቀጥለው አንድ ወር ለራስሽ ደጋግመሽ ተናገሪ፣ ራሴን ተቀብያለሁ። ለራስ ከፍ ያለ ግምት ያለው ልምምድ ሲሆን ይህንን ልምምድ በቀን ቢያንስ 300 ወይም 400 ጊዜ ተለማመጂ። አልበዛም ወይ ካልሽ እስቲ ልጠይቅሽ፣ ችግሮቻችንን ወይም ሌሎች ስለኛ የሚሉትን መጥፎ ነገር በቀን ውስጥ ወደ አእምሮአችን ስንቴ እናመላልሳለን? እና መልሱ በግልጽ ሐሳቦች ምን ያህል በውስጣችን ብዙ ጊዜ እንደሚንሸራሸሩ ይነግረናል። ታዲያ በዚህ ልምምድ ሐሳቡን ልዩ የሚያደርገው አንድ አዎንታዊ መሆኑ ሲሆን፣ ሌላው አሁን ላይ የተለየ የሚያደርገው ለራስሽ ደጋግመሽ የምትናገሪው እና ወደ ውስጥሽ የምታሰገቢው መልካም ሐሳብ በመሆኑ ራሴን ተቀብያለሁ የሚለውን የጸሎትሽ አካል አድርጊው። ራሴን ተቀብያለሁ
በማለት በንቃተ ሊናሽ የማታውቂያቸውንና የተቀበሩትን የተቃርኖ ሐሳቦች ሁሉ ወደሚታየው ለማምጣት ትችያለሽ። ለምሳሌ ትኩረት ያልሰጥሻቸው ሐሳቦች ብቅ ይላሉ። ወፍራም ሆኜ ራሴን እንዴት መቀበል እችላለሁ የሚል ሐሳብ ይመጣብሽ። ወይም እኔ ምንም ጥሩ ነገር ላደርግ አልችልም የሚል ወይ ደግሞ ስለ መልካምነቴ ማሰብ ሞኝነት ነው፣ እኔ ጥሩ አይደለሁም ምናምን የሚሉ ሐሳቦች ሊንጋጉ ይችላሉ። አሉታዊ ንግግርሽ ምንም ይሁን ምን አእምሮሽን ለመቆጣጠር እስካልፈቀድሽ ድረስ መለወጥ ትችያለሽ። ጊዜው አሁን ነው። ለአፍራሽ ሐሳቦች ምንም ቦታ ትስጪ። እንደውም በትዝብት አእምሮሽ ውስጥ ብቅ ሲሉ ምን እንደሆኑ ብቻ ተመልከቻቸው። ሌላኛው መንገድ አንቺን ባለፈ ጊዜ ማለትም ባሳለፍሽው ሐዘን፣ ተስፋ መቁረጥ፣ ኪሳራ፣ መለያየት፣ ሥራ ማጣት፣ በአጠቃላይ ያለፈውን ሕይወትሽን እያሰብሽ እንድትቆዝሚ በማድረግ ሊፈታተንሽ ይሞክራል። እነዚህ ሐሳቦች ሲመጡ በቀስታ ለሰው እንደምታወሪ አድርገሽ እንዲህ በያቸው፣ በቃ ተለየኋችሁ፣ ከእናንተ ጋር ተጣብቄ ነበር፣ ተላቅኳችሁ፣ ራሴም ተቀብያለሁ። ይህን ልምምድ እንኳን ስታደርጊ መሃል መሃል ላይ አሉታዊ ሐሳቦች እና ስሜቶች ብቅ ማለታቸው አይቀርም። ለምሳሌ ሞኝ ነሽ እንዴ? እረ እውነት አይደለም፣ ውሸት ነው። ወይም ራሴን እንዴት መቀበል እችላለሁ እነኚህ ሐሳቦች እያሉ የሚሉ እና ሌሎችም ሐሳቦች ሲመጡ ዝም ብሎ ማሳለፍ አልብሽ። እንደ ሌላ ሰው ሐሳብ እየታዘብሻቸው ማሳለፍ። እነዚህ የተቃውሞ ሐሳቦች ብቻ ናቸው። እነሱን ለማመን ካልመረጥሽ በቀር በአንቺ ላይ ምንም ሥልጣን የላቸውም። ራሴን ተቀብያለሁ፣ ራሴን ተቀብያለሁ፣ ራሴን ተቀብያለሁ። ምንም ቢፈጠር፣ ማንም ምንም ቢልሽ፣ ማንም ምንም ቢያደርግልሽ ዝም ብለሽ ቀጥያ። እንዲያውም አንድ ሰው የማትወጂውን ነገር ሲያደርግ መናገር እንደምትችው ራስሽም ላይ ይህንን ማድረግ ስትቼ ማለትም መናገር ስትቼ እያደግሽና እየተለወጥሽ እንዳለሽ ታውቂያለሽ። ሐሳቦችሽን ካልተቀበልሽና እውነት ናቸው ብለሽ ኃይል ካልሰጠሽ በቀር ባንቺ ላይ ሥልጣን የላቸውም። ሐሳቦች በአንድ ላይ የተዋሃዱ ቃላት ብቻ ናቸው፣ ምንም ትርጉም የላቸውም። እኛ ብቻ ነን ትርጉም የምንሰጣቸው። እኛን የሚመግቡንና የሚደግፉንን ሐሳቦችን ለማሰብ እንምረጥ። ራስሽን ፊት ለፊት በመስታወት ውስጥ መመልከት እና አዎንታዊ መግለጫዎችሽን መንገር። ከማረጋገጫዎች ጋር አዎንታዊ ውጤቶችን ለማግኘት በጣም ፈጣኑ መንገዶች አንዱ ነው። ሰዎች በሙሉ መስታወት በሚያዩበት ጊዜ ሁሉ አይኖቻቸውን እንዲመለከቱ እና ስለ ራሳቸው አዎንታዊ የሆነ በጎ ነገር እንዲናገሩ ጠይቃሉ። ስለዚህ ስለ ራስሽ ለማሰብ አዲስ ሐሳቦችን ምረጪ እና አዲስ ቃላቶችን በዝርዝር አስፍሪ። በመቀጠል አንቺ ምን ያህል ቆንጆ እንደሆንሽ እና በሕይወት የሚሰጠውን መልካም ነገር ሁሉ እንደሚገባሽ አስተውይ። የሚያስደስትሽን አስቢ። ጥሩ ስሜት እንዲሰማሽ የሚያደርጉ ነገሮችን ለ21 ቀናት ለመለማመድ እርግጠኛ ሁኚ። ጥሩ ስሜት እንዲሰማሽ ከሚያደርጉ ሰዎች ጋር ሁኚ። ሰውነትሽ ጥሩ ስሜት እንዲሰማው የሚያደርጉ ነገሮችን ተመገቢ። ጥሩ ስሜት እንዲሰማሽ በሚያደርግ ፍጥነት የዕለት ኑሮሽን በአጠቃላይ ሕይወትሽን ምሪ። ለራስ ከፍ ያለ ግምት የሚሰጡ አዎንታዊ ማረጋገጫዎች እንዲሰሩ ከማያረጉ እንቅፋቶች አንዱ በቂ ያልሆነ ስሜት ማለትም በሕይወትሽ ጥሩ ነገር እንዲኖርሽ እንደማይገባሽ አይነት ስሜት ይሰማሻል እና አስቀድመሽ ስሜትሽን ፈትሺ። ከዚህ በታች ለራስሽ ከፍ ያለ ግምት የሚሰጡ ማረጋገጫዎች ዝርዝር ተቀምጠዋል። ተግባራዊ ለማድረግ አሁኑን ጀምሪ። በዛው ምን ያህሎቹን እንደምታስታውሺ እና ከዛም ደጋግመሽ እንድትግሚያቸው እንድታይ እወዳለሁ። ይህም ማድረግሽ ተሸክመ ሊሆን የሚችለውን ከንቱ ስሜት ወደ በጎ የሆነ ራስ ግምት ለመቀየር ይረዳሻል። ከዚያ አዎንታዊ ማረጋገጫዎቹ በተግባር ሲፈጸሙ ተመልከች። ስለ ራሴ ጥሩ ስሜት እንዲሰማኝ ይመርጣለሁ። ራሴን ችዬ እቆማለሁ። የራሴን ኃይል ተቀብዬ እጠቀማለሁ። ለሁሉም ሁኔታዎች ሙሉ በሙሉ በቂ ነኝ። ሌሎች ሰዎች የሚናገሩት ወይም የሚያደርጉት ነገር ምንም አይደለም።
ዋናው ነገር ምላሽ ለመስጠት የመረጥኩትና ስለ ራሴ ለማመን የመረጥኩት ነገር ነው። ዓለምን በፍቅርና በመቀበል አይና ያለው በእኔ ዓለም ሁሉም ነገር ደህና ነው። ማንነቴን ስለማከብር ለራሴ ያለኝ ግምት ከፍ ያለ ነው። መልካም የሆነው ሁሉ ይገባኛል። በየቀኑ ሕይወቴ የበለጠ ድንቅ ይሆናል። እያንዳንዱ አዲስ ጊዜ የሚያመጣውን በጉጉት እጠባበቃለሁ። በጣም ትንሽ ወይም ብዙም አይደለሁም፣ እናም ራሴን ለማንም ማረጋገጥ የለብኝም። ለፈጠርኳቸው ችግሮች ሁሉ መፍትሄ እንደማገኝ እርግጠኛ ነኝ። ሕይወት በሁሉም መንገድ ትደግፈኛለች። ለራስ ክብር መስጠት። በሕይወቴ ውስጥ እጓዛለሁ፣ እናም ደህና እንደሆንኩ አውቃለሁ። በመለኮታዊ ጥበቃና መሪያ ውስጥ ነኝ። ሌሎችን እንደ ራሳቸው ሐሳብ እቀበላለሁ፣ እነርሱም በተራው እንደ ራሴ ሐሳብ ይቀበሉኛል። እኔ ድንቅ ነኝ እና ጥሩ ስሜት ይሰማኛል። ለሕይወቴ አመስጋኝ ነኝ። በቀላሉ በሕይወት ውስጥ ወደፊት ለመራመድ እችላለሁ። ለራሴ በጎ ግምት አለኝ። ኃይል እና እምነት አለኝ። የሶስተኛ ቀን የአዎንታዊ ማረጋገጫ ይህን የመስል ነበር። ሰብስክራይብ እና ላይክ ማድረጋችሁን አትርሱ። ሰላም።